ከኢኮኖሚው ዓለም የኤልኒኞ የአየር ጠባይ ለውጥ ካስከተለው ድርቅ ያላገገመችው ኢትዮጵያ እንደገና የላኒኛ ስጋት አጥልቶባታል። የቀንድ ከብት ሞትና የውሃ እጥረት በተለያዩ የአገሪቱ ክፍሎች መከሰታቸው ተሰምቷል። የተባበሩት መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ቢሮ መረጃ እንደሚጠቁመው 5.2 ሚሊዮን ኢትዮጵያውያን የምግብ እርዳታ ይፈልጋሉ። 1.2 ሚሊዮን ህፃናትና ነፍሰ ጡር እናቶች ተጨማሪ ምግብ ያሻቸዋል። 9.2 ሚሊዮን ዜጎች የንጹህ መጠጥ ውሃ እጥረት ይገጥማቸዋል። ሌሎች 2.4 ሚሊዮን ቤተሰቦች ለቤት እንስሶቻቸው ድጋፍ ይጠብቃሉ። 300 ሺህ ህፃናት የተመጣጠነ ምግብ እጦት ይገጥማቸዋል። ከጎርጎሮሳዊው 2015 እስከ 16 ባለው አንድ አመት በኢትዮጵያ የተከሰተው ድርቅ ተከታታይ የእርሻ ስራ አስተጓጉሏል። ሰብላቸው የደመባቸው 10 ሚሊዮን ኢትዮጵያውያን የምግብ እርዳታ ፈላጊ ሆነው ነበር። ድርቁ ጋብ ሲል የተከሰተው ከፍተኛ ዝናብና ጎርፍ የሰው ህይወት አጥፍቷል። ከመኖሪያ ቀያቸው ማፈናቅሏል። በቀጠናው የአየር ጠባይ ላይ ለውጥ ያስከትላል የተባለለት ላኒኛ ለኢትዮጵያ አርብቶ አደሮችና ኑሯቸውን በተበጣጠሰ የእርሻ ማሳ ላይ ጥገኛ ላደረጉ ገበሬዎች ስጋት ሆኗል። በኢትዮጵያውያን ባለሙያዎች የምስራቅ አፍሪካ የውሃ ማማ ተብላ የምትቆላመጠው አገር ዜጎች እንደገና የድርቅ የመጠጥ ውሃና የግጦሽ ሳር እጦት ፈተና ከፊታቸው ተደቅኗል። የአፍሪካ የውሃ ማማናት የሚባለው እውነት ነው። 12 ወተር ቤዝን አላት አገሪቷ። ገጸ ምድር ውሃ የሰርፌስ ወተር የምንለው አላት። ወደ 120 ቢሊዮን ሜትር ኩብ አካባቢ አላት። የከርሰ ምድርም ውሃ እንደዚሁ በደንብ በበቂ ሁኔታ አላት። በአመት የምታገኘውም የውሃ መጠን ከፍተኛ ነው። በዝናብ መልክ ያለው ማለት ነው። ብዙ ሀይቆችም አሏት። ሁሉም የሚጠጡ ናቸው ባይባልም በወተር ሪሶርስ ትሪትመንት የሚፈልጉ ስላሉ ነው እንጂ ኢትዮጵያ ከማንኛውም የአፍሪካ ሀገር የበለጠ የውሃ ሀብት እንዳላት መረጃዎች ያመለክታሉ። አቶ አለሙ አሳና የውሃ ሀብት ጥናት ባለሙያ ናቸው። በተሰማሩበት የስራ ዘርፍ ከ30 በላይ አመታት በመንግስትና መንግስታዊ ያልሆኑ ድርጅቶች ውስጥ ያገለገሉት አቶ አለሙ የዘርፉ አማካሪ ሆነው በመስራት ላይ ይገኛሉ። አቶ አለሙ የስቶክሆልም የአካባቢ ጥናት ተቋምና የአፍሪካ ልማት ፈንድ ያዘጋጁት የውሃና ድህነትን ግንኙነት የፈተሸ ጥናት አማካሪ ነበሩ። በዛ ጊዜ ያገኘነው ግኝት ምንድን ነው? የተሰጠን አሳይመንት ወተር እንደ ፖቨርቲ ሊንኬጅ የሚባል ርዕስ ነው የተሰጠን። ያንን በኢትዮጵያ ናሙና ወስደን ነው ያጠናነው። ስለዚህ በዛን ጊዜ እንግዲህ ያገኘነው ብዙ ሀብት የውሃ ሀብት እንዳለና ግን ፖቨርቲ ደግሞ በዛው መጠን ከፍተኛ እንደሆነ ነው የሚያስረዳው የኛ ጽሁፍ። ለዚህም ደግሞ የማኔጅመንቱ ጋር ያለው ለምሳሌ መጠጥ ውሃና ኢሪጌሽን በተመለከተ ያንን ውሃ የተጠቀመው እንዴት ነው ተብሎ ሲታይ ኢምንት ሆኖ ነው የሚገኘው። እና ጥናቱ ኢትዮጵያ የታሪኳ መለያ የሆነውን የምግብ ዋስትና ለማረጋገጥ የሚያስችል የውሃና የመሬት ሀብት እንዳላት ያትታል። በዚህ ጥናት መሰረት አገሪቱ በአመት በአማካኝ 850 ሚሊ ሜትር ዝናብ የምታገኝ ሲሆን 13 በመቶ ሰማያዊ ውሃ ተብሎ የሚጠሩትን ወንዞችና ሐይቆች ይቀላቀላል። በዝናብ መልክ ከሚገኘው ውሃ 3 በመቶ ብቻ ለግብርና አገልግሎት ይውላል። ኢትዮጵያ የምግብ ዋስትናዋን ለማረጋገጥ ለግብርናው ዘርፍ የሚውለው የዝናብና የመስኖ ውሃ መጠን ከፍ ማለት ይኖርበታል ሲል ጥናቱ ሐሳብ አቅርቦ ነበር። በጎርጎሮሳዊው 2015 ዓ.ም የምግብ ዋስትናዋን ለማረጋገጥ የምትጠቀመውን ውሃ በአራት እጥፍ አሊያም በአመት ከምታገኘው ዝናብ 10 በመቶውን መጠቀም አለባት ብሎም ነበር። ኢትዮጵያ ግን እንደታቀደው ከምዕተ ዓመቱ የልማት ግቦች አንዱ የሆነውን የምግብ ዋስትና ማረጋገጥ አልቻለችም። አሁን እየተከተልን ያለነው ፖሊሲ ዋን ዋሽ ወተር ናሽናል ፕሮግራም የሚባል በገጠርም በከተማም የሚሰራበት ነው። ዋናው የእኛ ጥናቱ ያመለከተው በማኔጅመንቱ አካባቢ ያለው ክፍተት ነው እና ያንን ክፍተት እንዴት ነው ውሃ እንደምታውቀው የሁሉም ነገር መስተጋበር ነው። ውሃ ማለት ከሴክተራል ኢንስቲቱሽናላይዜሽኑ ይታያል። ወተር ከቨሬጅ ያለው ዋሽ የምንለው ከፖለቲካ ጋር የሚያያዝ ነው። ከዲሞክራሲ ጋር የሚያያዝ ነው። ከመልካም አስተዳደር ጋር የሚያያዝ ነው። ከፍትህ ጋር የሚያያዝ ነው። ከመብት ጋር የሚያያዝ ነው እና ወተር እንደ አጠቃላይ ክሮስ ከቲንግ ኢሹ ብለን መውሰድ እንችላለን። ዴቨሎፕመንት ውስጥ እንግዲህ አንድ ሀገር በለጽጋለሁ ካለ የወተር ሴክተሩ እንዲሁ ይሄን አለኝ ብሎ ማውራት ብቻ ሳይሆን ማኔጅመንቱ የተያያዝኩት ብሎ ማየት አለበት ማለት ነው። የኢትዮጵያ መንግስትና የልማት አጋሮቹ ባለፉት ጥቂት ዓመታት የመስኖ ግድቦችን የመገንባት ፍላጎት አሳይተዋል። 9 የመስኖ ግድቦች መገንባት የጀመረው የኢትዮጵያ መንግስት ግንባታዎቹን በታቀደላቸው የጊዜ ሰሌዳና በተቀመጠላቸው የገንዘብ መጠን ማጠናቀቅ ሲሳነው እየታየ ነው።
رب مجج تندهونا يكسم يمسنو قدب قنباتاوش ودى 13 بيليون بري متقا تج أماري قنزب ويج اندى تدرق باتشو من قستاستاو قوان يوها مسنونا إلكتريك منيستير كزيك أدم لا قنباتاوشو مقواتت يويج امنارنا يمسنو قنباتات اناتوشون تتأياج عدرقون بر يمنيستير مسريا بيتو يهزب قنيونة تالافي آتو بزونه تولچا قنباتاون يميكاهيدونا يميكوتات رواكالات يبك آسقور اللتندن برينا قرالو كمسنو قدبوچو مكاكل يا غوندر وردا عرسو عدروچن هيوت يقيرال يتبالللت يا مگج يا مسنو قدب سرا بتشا كتيازللت بجت بلاي 3 بليون بر اسفلغوتال بسمين غوندر زون ك 4 عامت بفيت ب 2.4 بليون بر گنباتاو يتجمرو يا مگج يا مسنو قدب سرا 33% لاي بتشا مهونون يا امارا مگنانيا بزوان درجت بيسامنتو بمياساتمو بكور غازيتا يتحساس 24 كن 29 عامت امرت تتمو اتتو نبر አቶ ብዙነህ የተጓተቱትም ሆኑ አዲሶቹ ቅዶች በኢትዮጵያ መንግስት የርገትና የለውጥ ሁለተኛ ቅድ ዘመን ይጠናቀቃሉ ሲሉ ይናገራሉ። ዘቀኝ ሚሆኑ የመስኖ ቅዶች አንድም በግንባታ ላይ ያሉ ወደ 7 በጥናት ላይ ያሉ ደግሞ ሁለት ናቸው። አሁን እነዚህ የመስኖ ቅዶች ተጀመሩ የተወሰኑት ትንሽ ቆይተው ያሉ አሉ። የተወሰኑት ደግሞ በዚህ ቅርብ ጊዜ የተጀመሩ አሉ። በተለይ በካለፉት 3 አመታት ወዲህ ተጻጽሞቹ የተሻለ ነው ማለት ይቻላል። እና አብዛኛውን የመስኖ ግድቦች የሚያካሂዱት ግንባታውን አገር በቀል ድርጅቶች ናቸው። እና የመስኖ አቅም ከተወሰኑት አመታት ወዲህ እጅጉን በመሻሻሉ አፈጻጸማቸውም የዛን ያህል የተሻሻለበት ሁኔታ ነው ያለው። እና በዚህ ሰዓት ማለትም ወይም በዚህ ወቅት አብዛኛ አፈጻጸሙ ጥሩ ነው። በዚህ በጀት አመትም የሚጠናቀቁ ፕሮጀክቶች አሉ። ወደ 4 የሚሆኑ ፕሮጀክቶች በዚህ በጀት አመት የሚጠናቀቁ ይሆናሉ። የተወሰኑት ደግሞ በሚቀጥለው አመትም የሚጠናቀቁ አሉ። በ2011 የሚጠናቀቁ አሉ። በአጠቃላይ ግን እነዚያም በግንባታ ላይ ያሉትም በጥናት ላይ ያሉትም ፕሮጀክቶቻችን ሁለተኛ የእርገትና ትራንስፎርሜሽን እቅድ ዘመን ከመጠናቀቁ ከ2012 ዓመተ ምህረት በፊትና ድረስ የሚጠናቀቁ ፕሮጀክቶች ናቸው። ዋተር ኤድ በተሰኘው የበጎ አድራጎት ድርጅት ስልታዊ ተንታኝ የሆኑት ሄለን ፓርከር የውሃ ሀብትን የሚጋሩ ዘርፎች እንደዚሁም የላይና ታች ተፋሰስ ነዋሪዎች መካከል ጥርጣሬ የሚፈጥረው የአጠቃቀም ጉዳይ ትኩረት እንደሚያሻው ያምናሉ። የብሪታንያው ዓለም አቀፍ የጥናት ተቋም የኢትዮጵያን የውሃ አስተዳደር የፈተሸበትን ዘገባ በትብብር ያሰናዱት የጥናት ባለሙያዋ አገሪቱ የውሃ ሀብት መረጃዋን በአግባቡ ማጥናትና መሰነድ እንዳለባት ይመክራሉ። አቶ ዓለም ዋሰና በበኩላቸው የኢትዮጵያ የውሃ ሀብት ልማት እቅዶችም ሆነ ግንባታዎቹ ነባሩን ማህበረሰባዊ እውቀት ገሸሽ ሊያደርጉ አይገባም የሚል እምነት አላቸው። አቶ ዓለም በተለያዩ የአገሪቱ ክፍሎች ተግባራዊ የሚደረጉት ስራዎችም እንደየአካባቢው ነዋሪዎች ሁኔታ ሊቃኙ እንደሚገባ ያስረዳሉ። አሁን እኛ ጋር የተሰራ የተሞከረ ያለው ሞደርናይዜሽን ብቻ ነው። የኢንዲጂነስ ኖሌጅ ለምሳሌ የኮግኒቲቭ ኢንዲጂነስ ኖሌጅ እንንቃለን የተባልነው ሰዎች ማለት ነው። በአግባቡ ካልተጠቀምን በስተቀር አሁን ለምሳሌ አንድ ሙከራ ተደርጎ ነበር። በልስላሴ ጊዜም ትንሽ ተደርጎ ነበር። በደርግ ጊዜም አሁንም በኢህአዴግ ጊዜ የተሰራበት ያለው ሶይል ወተር ኮንዘርቬሽን ስራዎች አሉ። እነዚህ ነገሮች ዩኒፎርምሊ ነው የምንሰራው። አንዱ ደረቅ ያለ ቦታ ነው፣ አንዱ እርጥበት ያዘ ቦታ ነው። ይህን ሁሉ በአንድ ፎርሙላ መስራት ትክክል አይመስለኝም። እኔ ለራሱ የተወሰነ ኤሪያ ስፔሲፊክ የሆነ ሶይል ኤንድ ወተር ኮንዘርቬሽን፣ ኤሪያ ስፔሲፊክ የሆነ ወተር ሰፕላይ ሲስተም፣ ኤሪያ ስፔሲፊክ የሆነ ዋሽ ያስፈልጋል፣ ኢሪጌሽን ያስፈልጋል። ማኔጅመንቱ ስንል ማን ማኔጅመንቱን ያጠፋው ካል ራሱ ኮሚኒቲውን ኢኔብል ማድረግ አለ። ለምሳሌ ወተር ዴቨሎፕ አድርገን ማለት ነው። ጥሩ ውሃ ሲስተም ዴቨሎፕ ተደርጎ ኮሚኒቲው ላይጠቀም ይችላል ወይ ሌላ የጎደለው ነገር ሊኖር ይችላል። ይሄ ኮሚኒቲ ማለት ነው ብናጠና ነው። ውሃ ጠልተው ሳይሆን ሌላ ጭንቅላት ውስጥ ያለ ነገር
ሊኖር ይችላል። ስለዚህ ያንን ነገር ቁልፍ ነገር መስካት ያስፈልጋል። አሁን ፖሊሲ አሪፍ ፖሊሲ ነው ያለን እኛ እውነቱን ለመናገር ማለት ነው። ከአፍሪካ ሜቢ ቆንጆ ፖሊሲ ያለን ይመስለኛል። ግን ያ ፖሊሲ ወረቀት ላይ ነው ወርዶ እዛ ጋር መድረስ አለበት። ስለዚህ ውሃን ለማልማት አንደኛ ቴክኖክራቱን በጣም ሻርፕ እንደሆነ መሰልጠን አለበት። እንደገና ኮሚኒቲው መሰልጠን አለበት። በውሃ ላይ ማኔጅመንቱ ላይ መሰልጠን አለበት። አርማጮች የዛሬው የከኢኮኖሚው ዓለም መሰናዶ ተጠናቋል። ሸቴ በቀለ ነኝ። ጤና ይስጥልኝ።